ይዛት ልትወጣ ነበር? ልትሮጥ ነበር? አትጂ ይላል። ኦኬ። ቤተ ተወጣለ ቻለች ነበር። አባታለ ክሮኔ ሻላው። አታት ዳላ አሳት ቻላው። አንተ ነህ እንዲያርከው? የቷን ትዳር አፋታ? አባታ ደሞ ግሩን ያስቆይ። አባቷን ግሩን ያስቆይ። ይሄን ለፈረፈ ይሄን ሁሉ ያረከው አንተ ነህ? አው ሰው ደሞ አማካከለ ከላታ ለዛሬ። ኦኬ። ስማ ስማ ስማ። ማን አንተ? እህ? ድግምት ነህ? ድግምት ነህ? ቡዳ ድግምት። ቡዳ ድግምት። ኦኬ። ኦኬ። ሰዓት አልቋል። አባቷን ልቀቅ፣ እህቷን ልቀቅ፣ እሷንም ልቀቅ። ሉክ ሄር ሉክ ሄር ልቀቃትና ጂሰስ ሌራ ባጋቫን ሌራ ሰላባባ የሪባጋ ዲማ ሰላባባ ኦ ትንሽ እህቴ አይዞሽ። ሃሃ እንደምን ነሽ? ማን ነው ስምሽ? ቡርድዬ ከየት መጣሽ? ከአዋሽ። ከአዋሽ? አዎ። መልጋሳ እህትሽ ትዳሯ ተፋቷል? ተፋቷል። ክስ ላይ ነበረች ባለፈው። አልፈልግም በቃ ብላ አቆመች ክሱን። አዎ አልፈልግም ብላ ልጁ ክሱን አቆመች። አቆማለች። አልፈልግም። ልጁን ግን ፈታችሁ? ልጁን ፈታ። አባትሽ እግሩ ምንድን ነው? እግሩ ተይዟል። አንድ ወር ሆኖ አገር ቤት ሲሄድ ብርድ ነው የሚሉት። በቃ ግራ ተጋብቷል። አንቺ ምንድን ነው ሙቺ ሙቺ ይልሻል? ምትሞቺ ምትሞቺ ይመስልሻል? አዎ ምሞት ይመስለኛል። በቃ ሁሌ ነገር አይሳካኝም። ጠፍቼ ከቤተሰብ ስር ጠፍቼ እዚህ መጣሁኝ። እዚህ ሀገር ማለት ጠፍተሽ ነው የመጣሽው? ማን ነው ስምሽ? ከዛ ስምንት ብርቱካን ሁለት ስምንት ወር እዚህ ተቀምጬ ደግሞ ተመለሽ አለኝ። ከዛ ዝም ብዬ ለባህል ኩኝና በዞር ነው ለባህል ኩኝና ሎክ ቡርቴ አባትሽን እግሩን እህትሽን ትዳር ያፋታው አንቺን ሙቺ ሙቺ የሚልሽ የሚያንከራትትሽ እርኩስ መንፈስ ነው። የድግምት መንፈስና የቡዳ መንፈስ ተደርቦ ይሰራል። እሱ መንፈስ ከላይሽ ላይ ወጥቷል። ስለዚህ በዚህ ሰዓት አባትሽ ነፃ ነው። አሜን። በዚህ ሰዓት እህትሽ ከእንቅልፍ እንደሚነቃ ትነቃለች። እግዚአብሔር ትዳሯን ያድሳል። አንቺ ደግሞ ስኬት ይሆንልሻል። ከዚህ በኋላ አትንከራትችም። ቅባት መቀባት ትፈልጊያለሽ? እጄ ልቅስት ጂሰስ ታኩራ ባባን ያማሶ ምንሽ ናት? እህትሽ ናት? ከየት አገር መጣችሁ? ከአዲስ አበባ። ከአዲስ አበባ? እንዴት መጣችሁ? በቲቪ ሰምተን ነበር የመጣ ነው። በቲቪ አይታችሁ? ምንድን ነው ያደርጋት? እሷል እንደዚህ ነው ያመጣሻት? እንደዚህ አይደለም ያመጣዋት። ቀጥ ብላ እንደ ማንኛውም ሰው ነው መጣችሁ። ምን ሆና ነው ታዲያ እንደዚህ እንደዚህ የምትለው? አላቅም። አታቂም? አዎ። ህይወቷን ዜሮ አርጎታል። ዜሮ ላይ ነው ያለችው። ስትታይ መልኳ ያምራል፣ ሁሉ ነገር ትክክል ይመስላል፣ ግን ዜሮ ላይ ባል ነኝ የሚል አጋንንት ላይ ዋላ ያለ በጣም የእግዚአብሔር ስም አይሳካላትም። ትዳር የለ፣ ኑሮ የለ፣ ምንም አይሳካም። እላይ ዋላይ ወንድ ነው ማየው። አሁን ሰው ሴት ነው ማየው አይደለም? እኔ ደግሞ ሰው ወንድ ነው ማየው። ወንድ ባል ነኝ የሚል ምንም ስኬት እንዳይኖራት የሚፈልግ መንፈስ ነው። ኦ በታንጋድ ለእግዚአብሔር ክብር ይሆን። ዛሬ ግን ጌታ ኢየሱስ ደርሶላታል። አሜን። እ ባልየው ባል እ አግብታታል ተናገር። አገባት። ያንተ አረካት። አታገባትም። አታገባም። አንተ እያለ አታገባም። አያችሁ ቢለው አሁን እቺን ሴት ምን አንሷት ነው ለምርጫ ማቶ ነው? ሺ ሉክስ ቬሪ ቢዩቲፉል፣ ግን እሱ እያለ በፍጹም አታገባም። ብዙ ሰው ማግባት ያልቻለው ስለማይፈልግ ይመስለዋል። አለ አታገባም በጭራሽ። ብዙ ጊዜ አበለሻሽተባታል። ተናገር፣ አፍን ክፈትና አዎ አታገባም፣ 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 አታርፍም። ሉክ ስሙኝ
እንዴት እቺ ልጅ አሁን እንደዚህ ትሆናለች? አበሷ አይምሮ ይገርም ነው። ግን አለ እኔ ዛሬ ባልነኝ የሚለውን አታገባም የሚለውን አታርፍም የሚለውን በኢየሱስ ስም አስወጣዋለሁ። ከዛ በዚህ አመት ታጫለች፣ በሚቀጥለው አመት ከባድ ሰርግ ይሆናል። ለጌታና ሄድ ፍሪ ጂሰስ ክራይስት ኦፍ ናዝሬት the name above all name ከስም ሁሉ በላይ በሆነው ስም ነጻ አውጪ በኢየሱስ ስም ተነሽ እቴ። ሃሌሉያ አሜን። ስጆቻችሁን አንሱን። አንደገ ረዳን ኢየሱስ አንተ ግን ትረዳኛለህ አንተ ግን ታውቀኛለህ ማማማማማ አንተ ግን ኢየሱስ ይባረክ ጌታ ይሁን። እቴ ማን ነው ስምሽ? ሰርካለ ሰርኪ ወይ እሷ ማነች አጠገባች ያለሽው? እቴ ናት። እህትሽ ናት። ከየት ነው የመጣችሁት? ከአዲስ አበባ። ከአዲስ አበባ ማግባት ትፈልጊያለሽ? አዎ። አሁን እኮ እኔ እንደውም ራስሽ በራስሽ አታገባትም እንደውም ምናምን ይያልሽ እንደማታገቢ ነበር እየነገርሽ ነው ያለሽው። አሁን ደሞ እንደገና ደሞ ማግባት ፈልጋለሁ። ስንት ቋንቋ ነው መንሰማው? ትፈልጋለሽ? አዎ። ሰዓቱ ደርሷል። አሜን። ይሄ አመት የሚገርም እጮኛ እግዚአብሔር ወደፊት ሻመጣል። አሜን። የሚቀጥለው አመት እግዚአብሔር አምላክ በሚገርም ቬሎ አሜን ያወጣሻል። አሜን። እግዚአብሔር አምላክ በህይወትሽ አይተሽ የማታውቂው ጉብኝት በህይወትሽ ላይ ይሆናል። አሜን። ለምን አታገባም የሚል ባል መንፈስ ነው አንቺ ላይ ያለሽ። ምክንያቱም በህልምሽ ይመጣል። ወንድ ሆኖ ሌላ ፊት የተለያየ ፊቶች ታያለሽ። ወንዶች በህልም ይመጣሉ፣ አብሮሽ ይተኛል። ይሄ መንፈስ ነው ከላይሽ ላይ የተሰበረው ዛሬ። አሜን። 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 አሁን እዚህ ላይ ቀለበት የለም መንፈስ ዓለም ላይ ግን እኔ ግን እዚህ ጋር ቀለበታ ያለው ያ እርኩሱ መንፈስ አግብቶሽ ነበር አሁን ወልቋል። አሜን። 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 አሁን አንቺ ተዘጋጅተሻል። አሜን። አሜን። ኢየሱስ ይባረክ። ከማጋ ነው የምትኖሩት? ከናታችሁ ጋር? ከናታችሁ ጋር ሁለታችሁ? አዎ። ያቆቴ ልጅ ናት። ግን እንዴት ነው አሁን ከናቴ ብቻ ነኝ? ያንቺ ብቻ ነሽ? እና ከናትሽ ጋር ነው የምትኖሪው? አንቺ በዚህ ሰዓት በዚህ እድሜ ከናትሽ ጋር ሲጮሁና አይሆንም በሉ። መቀባት ትፈልጊያለሽ? አዎ። ይሄ ቅባት ላይሽ ላይ ከሆነ ያ ክፉ መንፈስ አንቺ ላይ አይመጣም ተመልሶ። አሜን። አሜን። ጂሰስ ያዛት ዴቫ ማሪያና ማሰላ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።